ሰላም ተማሪዎች እንዴት ናችሁ? ሰላም ነው ቸርነት ነኝ። ዛሬ ደግሞ ቤዚክ ቱ አድቫንስ ማትስ ሌሰን 35 ራሽናላይዜሽን ኦፍ ራዲካል የሚለውን እናያለን። ተማሪዎች በቀላል መንገድ ላስረዳችሁ እሞክራለሁ። በደንብ ተከታተሉ። መጀመሪያ ራሽናላይዜሽን ምንድነው የሚለውን እናያለን ማለት ነው። ራሽናላይዜሽን ኦፍ ራዲካል ማለት ምን ማለት ነው? Rationalization can be considered as the process used to eliminate a radical or imaginary number from denominator of an algebraic fraction. እንግዲህ ተማሪዎች ራዲካልን ከዲኖሚኔተር ላይ ማጥፋት እንዲሁም ደግሞ ኢማጂነሪ ነምበርን ማጥፋት ወይ መቀየር ነው ማለት ነው። ወደ ፍራክሽን ነው የምንቀይረው። እንግዲህ ተማሪዎች እንዴት አድርገን ነው የሚቀየረው? ስቴፖች ምንድነው የሚል አንድ ቤዚክ የሆነች ፎርሙላ አለች። እሷን አሳያችኋለሁ። እሱ ምንድነው መርሳት የሌለባችሁ እኛቷን ነው። a - b * a + b ካለን ይሄ ማለት a ² - b ² ማለት ነው። ይሄንን መርሳት የለባችሁ። ይሄንን ኤን ከዚህ ሙሉ ጋር ከዛ ማይነስ ቢን ደግሞ ሙሉ ጋር ስታባዙ ይሄን ነው የምታገኙት a ² - b ² የሚለው። ታዲያ አሁን ዲኖሚኔተር ላይ እንደዚህ ቢቀመጥባችሁ 1/√(a + √(b) ቢሆንባችሁ እንዴት አድርጋችሁ ነው ኮንቨርት የምታደርጉት የሚለውን ነው ማሳያችሁ። እንግዲህ ተማሪዎች ይሄኛው ማለት 1/√(a + √(b) ታደርጉና ታይምስ አድርጋችሁ ይሄኛውን በዚህ ተቃራኒ ታባዙታላችሁ ማለት ነው። √(a - √(b) /√(a - √(b) አክቹአሊ ይሄ ማለት ኢኳልስ 1 ነው። ተመሳሳይ ስለሆነ ተመሳሳይ ሲካፈል 1 ነው የሚሆነው። ግን እቺኛው ዲኖሚኔተር ለማጥፋት ነው። ለምንድነው እዚህ ጋር ይሄ ፕላስ ነው ይሄኛው ማይነስ ያደረግናል ወደዚህኛው እንዲመጣልን ነው። ከዛ በኋላ ምንድነው የሚሆነው? ይሄ ነገር ኢኳልስ 1 ታይምስ ይሄኛው ራሱ ይሆናል √(a - √(b) ይሄኛውን ደግሞ ስታባዙት ምንድነው የሚሆነው? √(a ² - √(b ² ይሆንላችሁ። አሁን ይሄን ብታባዙት ይሄ እንደዚህ ነው የሚሆንላችሁ። ከዛስ √(a - √(b a - b ይሆንላችኋል ማለት ነው። አሁን ከዲኖሚኔተር ላይ ምን ራዲካልን አጣፋን ማለት ነው። እንዲስ ደግሞ ቢሆን 1/√(a - √(b) ቢሆን ደግሞ እንደምታደርጉት እናንተ 1/√(a + √(b ራሱም 1/√(a - √(b ታይምስ ታደርጉና √(a + √(b /√(a + √(b ታደርጋላችሁ ማለት ነው። ይሄ ማለት √(a + √(b አንድ ሲበዛ ይሄ ራሱን ስለሚሆን ከዛን ደግሞ √(a (² - √(b (² ከዛም በኋላ √(a + √(b a - b ይሆንላችኋል ማለት ነው። እንደዚህ አድርጋችሁ ማስቀመጥ ትችላላችሁ። ሌላ እስኪ እናንተ ደግሞ እቺ ሞክሩ። 1/√(a + b ሲሆንና 1/(a + √(b ሲሆን እናንተ ወደዚህ ኮንቨርት አድርጋችሁ አስቀምጡት። እንግዲህ ተማሪዎች እንዲህ እያለን ነው የምንቀይረው። ለምሳሌ የሆነ ቁጥር ሲምፕሊፋይ ያደረጋችሁ ሄዳችሁ 1/√2 መጨረሻ ላይ እንደዚህ መጣላችሁ እንበል። አሁን ይሄንን እንደምታደርጉት ከራዲካል ከዲኖሚኔተር ደግሞ ሩቱ ራዲካሉን ማጥፋት ስላለባችሁ እንደምታደርጉት ታይምስ √2/√2 ታደርጋላችሁ አይደለም? ከዛ 1 ታይምስ √2 ነው የሚሆነው። √2 ታይምስ √4 ነው የሚሆነው። ያ ማለት √2/2 ይሆንላችኋል ማለት ነው። ሁለት ራዲካል ነምበሮች ሲባዙ የምታገኙት ይሄኛው ይሆናል ራዲካል 4 ይሆናል። እንደዚህ ይሆንላችኋል ማለት ነው። ከዛን መልሱ እንደዚህ ብላችሁ ምርጫ ውስጥ ትፈልጋላችሁ ማለት ነው። ሲምፕሊፋይ ታደርጉ እንዲህ ከሆነባችሁስ 1/√(a ቢሆንስ? አሁን ይሄንን እንደዚህ መባዛት አትችሉም። (a/(a) ማድረግ አትችሉም። ምክንያቱም ይሄ ሊወጣላችሁ አይችልም። እሺ ላሳያችሁ። አንድ ሲባዛ ይሄ (a/(a) ውስጥ ያለችው ይሄስ ምንድነው ነው? ምን ማለት ነው? (a² ነው። አያችሁ እዚህ ውስጥ ለመውጣት ግን 3 ጊዜ ራሱን ማባዛት አለበት። ይሄ ግን 2 ጊዜ አንድ ቁጥር ከራዲካል ውስጥ ለመውጣት ራሱን በራሱ ማባዛት አለበት። ኪዩብ ሩት ከሆነ ደግሞ 3 ጊዜ ራሱን በራሱ ማባዛት አለበት። ስለዚህ እንደዚህ በሚሆንበት ሰዓት ደግሞ እንዴት ነው የምንሰራ? እንደዚህ ይሄ አይደለም እንደዚህ ሲልስ እንዴት አድርገን ነው የምንሰራ የሚለውን አሳያችኋለሁ። ለዚህኛው ቀላል ነው። በራሱ ነው የምታደርጉት። ይሁን እዚህ ጋር የፈለገ ቁጥር ኢንዴክሱ ላይ የፈለገ ቁጥር ይሁን n አልኩት a⁴k አንድም ትሁን እቺ ምንም ችግር የለውም። አሁን ይሄ ዲኖሚኔተር ላይ ይሄ ነገር ከመጣባችሁ ኮንቨርት የምታደርጉት ስታባዙት በምን ማባዛት አለባችሁ? ያው n ዝሩት ታረጉና a⁴n - ያርጋችሁ ነው ማባዛት አለባችሁ። ይሄኛንም በዚህ መስራት ትችላላችሁ። ይሄ ማለት እዚህ ጋር n ማለት n አለች ማለት ነው። እዚህ ጋር n ስንት ነች? 2 ነች።
እዚህ ጋር ልብ ማለት አለባችሁ ያለ ነው። እዚህ ጋር ኤን እንደ ከተቀመጠ 2 ነው ማለት ግን ስኩዌር ሩት እንደዚህ ከተቀመጠ ምንም በቃ ይታወቃል እዚህ ጋር ባይ ዲፎልት 2 እንደሆነ። አሁን እንግዲህ እሺ የቀደመው ልንገራችሁ ኪዩብ ሩት 1 ኦቨር ኪዩብ ሩት ኦፍ የመጣባችሁ ብንል በምንድነው የምታባዙት የነገር ዲኖሚኔተር ላይ ራዲካሉ ለማጥፋት እዚህ ጋር ስንት አለች ማለት ነው? አንድ አለች። በምንድነው አባዙት አልኳችሁ? ኪዩብ ሩት ኦፍ እዚህ ጋር a the power of ይሄኛው ሲቀነስ ይሄኛው በስኩዌር ማለት ነው ኦቨር ኪዩብ ሩት ኦፍ a ስኩዌር። ለምን ይሄው እዚህ ጋር 3 ነው n 3 ነች እጁት እዚህ ጋር አይደል ማለት ነው። k ደግሞ ራሷ ጋር ያለችው አንድ ነች 2 ከዛስ 1 ኦቨር ኪዩብ ሩት ኦፍ ይሄን ስናባዛው ታይምስ ኪዩብ ሩት ኦፍ a ስኩዌር ኦቨር ኪዩብ ሩት ኦፍ a ስኩዌር እዚህ ጋር ደግሞ n ያለችው ማለት ነው። ከዛስ ምንድነው ነው ይሄ ራሱን በዚህ ስታባዙት አንድ ሲባዛ በዚህ ራሱን ነው ኪዩብ ሩት ኦፍ a ስኩዌር ላይ ከታች ግን አንዱን ኪዩብ ሩት ወስዱና ምን ታደርጋላችሁ a ታይምስ a ስኩዌር a ኪዩብ እንላችኋል። አሁን ይሄ a ሆኖ ይወጣላችኋል ማለት ነው። ከዛን የዚህ ሪዛልት ምን ይሆንላችኋል? ኪዩብ ሩት ኦፍ a ስኩዌር ኦቨር a ይሆንላችኋል ማለት። እንደዚህ ያደርጋችሁ ነው የምትሰሩት። ኤግዛምፕል አለ እና ያለን እዚህ ጋር ነው እንግዲህ ያው ከነዚህ ውጪ እነዚህ ቤዚክ የሆኑት ነገሮች ናቸው። እነዚህን ይዛችሁ ይሄኛውን መያዝ አለባችሁ። n ሩት ኦፍ a the power of k ራሽናላይዝ ስናደርገው እንዴት ነው n ሩት ነው ማድረግ ያለብን ምክንያቱም ተመሳሳይ ካልሆነ ይሄን ማባዛት አንችልም። አሁን እዚህ ጋር 2 ቢሆን ስኩዌር ሩት ኦፍ a ኪዩብ ሩት ኦፍ a ኪዩብ ማለት አንችልም ማለት ተመሳሳይ መሆን አለባቸው ኢንዴክስ አንድ ላይ ለማባዛት። እዚህ ጋር n እዚህ ጋር n ነው a the power of k ነው እዚህ ጋር a the power of n ማይነስ k አድርገን ነው ማባዛት ያለብን ማለት ነው። k ግን ሁሉ ጊዜ ምን መሆን አለበት? ከn ማይነስ አለበት ማለት ነው። ኤግዛምፕሎች አሉ ዲቴል በደንብ አሳያችኋለሁ ማለት ነው። እሺ ከቀላል እንጀምር። አንደኛ ለምሳሌ 2 ታይምስ ስኩዌር ሩት ኦፍ 3 ኦቨር ራዲካል 7 ነው። ይሄን ቀይሩ ከተባለ ቀጥታ ምን እንደምናባዛው ታይምስ ሩት 7 ኦቨር ሩት 7 ነው የምናደርገው። ምን ይሆናል ይሄኛው 2 ስኩዌር ሩት ኦፍ 21 ይሆናል 3 ታይምስ 7 ማለት ነው። ኢንዴክሳቸው ተመሳሳይ ስለሆነ ኦቨር ይሄ ደግሞ 7 ይሆናል ማለት ነው። እንደዚህ አድርጋችሁ መስራት ትችላላችሁ። ሌላኛው እንደዚህ አንድ ላይ ቢሆን 63 ኦቨር 5 ቢሆን ደግሞ ይሄንን መለያየት ትችላላችሁ ኦቨር ሩት 5 ነው። ይሄም ሩት 5 ኦቨር ሩት 5 ብናረጋው እንደሚሆነው ስኩዌር ሩት ኦፍ 63 ሲባዛ 5 ኦቨር 5 ይሆንላችኋል ማለት ነው። ሌላኛው 1 ኦቨር ኪዩብ ሩት ኦፍ 2 ይሄን እዚህ ጋር ነው መጠንቀቅ ያለብን። ይሄኛውን ግን ስናደርግ እንዴት እናደርገው 1 ኦቨር ኪዩብ ሩት ኦፍ 2 ታይምስ ምንድነው እንግዲህ አሁን እዚች ጋር አንድ ነው ያለችው አይደለም እጁት አንድ ነው ያለችው ምንድነው ኪዩብ ሩት ኦፍ a ስኩዌር ነው ማድረግ ያለብኝ 3 ማይነስ 1 እንዲህ ነው ብለናል። n ሩት ኦፍ a the power of k ኮኔ ራሽናላይዝ ለማድረግ የምንጠቀመው የትኛው ነው ብለናል? n ሩት ኦፍ a the power of n ማይነስ k ብለናል አይደለም። ስለዚህ 3 እቺ n ነች እቺ አንዷ k ነች 3 ማይነስ 1 ስንት ይሆንላችኋል? 2 ስለዚህ 2 ስኩዌር እናደርጋለን ኦቨር ኪዩብ ሩት ኦፍ 2 ስኩዌር ከዛ ምን ይሆናል ይሄኛው ሲባዛ ይሄ ራሱ ይሆንና ኪዩብ ሩት ኦፍ 4 ኦቨር ይሄ ደግሞ ኪዩብ ሩት አንዱን እንወስድና 2 ታይምስ 2 ስኩዌር 2 ኪዩብ ይሆናል። ከዛ ምን ማድረግ ይችላል ኪዩብ ሩት ኦፍ 4 ኦቨር 2 ይሆንላችኋል ማለት ነው። እንደዚህ ያደርጋችሁ መስራት ትችላላችሁ ማለት ነው። እንግዲህ ይሄኛው መለያየት ትችላላችሁ ኪዩብ ሩት ኦፍ 1 ኦቨር ኪዩብ ሩት ኦፍ 2 ስኩዌር ነው። ይሄን ራሽናላይዝ ስናደርግ እንግዲህ ምን እንደምናደርገው ኪዩብ ሩት ኦፍ 1 ራሱ 1 ስለሆነ ችግር ይሄን 1 አድርጋችሁ መጣፍ ትችላላችሁ ወይም በኋላ ማስተካከል ትችላላችሁ እንዲቀመጥና ይሄን ስታባዙ ራሽናላይዝ ስታደርጉ ኪዩብ ሩት ኦፍ 2 ብቻ ነው ማድረገው ለምን 3 ማይነስ 2 1 ስለሆነ ማለት ነው ኦቨር 3 ኪዩብ ሩት ኦፍ 2። አሁን እንግዲህ ተማሪዎች ይሄ ለምን እንዲማረግ የተፈለገው እዚህ ጋር 3 ከሆነ 3 ጊዜ ራሱ ማባዛት አለበት 4 ከሆነ 4 ጊዜ ውስጥ ራሱ ሲያባዛ ነው መውጣት የሚችለው። ስለዚህ ይሄኛው አንድ ነው አንድ ሲባዛ ኪዩብ ሩት ኦፍ 2 ኪዩብ ሩት ኦፍ 2 ይሆንልኛል ኦቨር ይሄኛው ግን ስታባዙት ኪዩብ ሩት ኦፍ 2 ኪዩብ ነው የሚሆነው። ይሄ ማለት ኪዩብ ሩት ኦፍ 2 ኦቨር 2 ይሆንላችኋል። እንደዚህ አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። እሺ ወደ ሌላኛው ደግሞ እንሄዳለን። እሺ ሌላኛው ኤግዛምፕል ደግሞ እንዲህ ቢሆንስ 1 ኦቨር 2 ማይነስ ሩት 5 ይሄን ራሽናላይዝ ማድረግ እንዴት ነው የምታደርጉት? ማለትም ከዲኖሚኔተሩ ላይ ራዲካል ለማጥፋት ማለት ነው። ታይምስ እንልና 2 እዚህ ጋር ማይነስ ከሆነ እዚህ ጋር ፕላስ ሩት 5 ኦቨር 2 ፕላስ ሩት 5 ከዛስ ምን 1 ታይምስ ይሄ 2 ፕላስ ሩት 5 ኦቨር ከዛስ 2 ማይነስ ሩት 5 ታይምስ
2 plus root 5 ይሄ ደግሞ ቅድም እንዳልኳችሁ a minus b into a plus b ምን ይሆናል ብያችኋለሁ a square minus b square ይሆንላችኋል ከዛ ይሄ 2 plus root 5 over 2 times 2 square minus root 5 ከዛም በኋላ ምንድነው የሚሆነው 2 plus root 5 over 2 square 4 ነው minus እቺ ደግሞ 5 ትሆናለች ከዛ ምን ሆነ ማለት ነው 2 plus root 5 over minus 1 ነው የሚሆነው ይሄ ማለት ደግሞ minus of 2 plus root 5 ነው ይሄ ማለት ደግሞ minus 2 minus root 5 ይሆንላችኋል ማለት ነው እነዚህ አድርጋችሁ መስራት ትችላላችሁ አንድ ልጨምርላችሁ root 2 plus 3 over root 2 minus 1 ይሄንስ እንዴት ነው የምናደርገው ታይምስ እናደርግና ምንድነው የምናደርገው በዲኖሚኔተሩ root 2 plus 1 over root 2 plus 1 ከዛም በኋላ ምንድነው የሚሆነው ይሄኛውን እናባዛቸዋለን root 2 plus 3 times root 2 plus 1 over root 2 the whole square minus 1 square ከዛም በኋላ ይሄን ማባዛት root 2 times root 2 2 ይሆንላችኋል plus root 2 times 1 root 2 plus እቺ 3 ደግሞ ይሄንን ታባዛላችሁ 3 root 2 ከዛስ plus 3 over root 2 the whole square 2 ነው 2 minus 1 ከዛም እንደሚሆንላችሁ ይሄ 2 plus 3 5 plus 4 root 2 over 1 ይሄ ማለት ደግሞ 5 plus 4 root 2 ይሆንላችኋል ማለት ነው እነዚህ ያረጋችሁ መስራት ትችላላችሁ ኤግዛምፕሎችን አሁን ደግሞ ሶልቭድ ኤግዛምፕሎችን እናያለን ማለት ነው if both x and y are rational number ናቸው find the value of x and y ነው የx እና y ዋጋ ነው የምንፈልገው ማለት ነው ምንዳቸው rational number ናቸው x እና y ማለት ነው ሶ ምንድነው የምናደርገው ይሄን x plus y root 3 equals root 3 minus 1 over root 3 plus 1 ይሄኛው ምን እናደርገው መጀመሪያ rationalize እናደርገው times root 3 minus 1 የዲኖሚኔተሩ ማለት ነው ራዲካልን ከሩት ውስጥ እናጥፋው ቺኛቷ ራዲካል እናጥፋት ማለት ነው እሱን ደግሞ ይሆንና minus 1 ከዛ ምንድነው የሚሆነው root 3 minus 1 times root 3 minus 1 over root 3 square minus 1 square አሁን ይሄኛው ስታባዙ እንግዲህ እንደምታደርጉት root 3 times root 3 3 ነው የሚሆነው minus root 3 times 1 root 3 minus 1 times root 3 minus root 3 ከዛስ minus 1 times minus 1 plus 1 over root 3 square root of 3 square ሲደረግ 3 minus 1 ከዛም በኋላ ምን ይላችኋል ማለት ነው ይሄኛው 3 plus 1 4 ነው 4 minus 2 root 3 ይሆናል ይሄኛው minus root 3 minus root 3 ማለት minus 2 root 3 ነው ያው እንደዚህ ያረኩላችሁ over 2 ከዛን ይሄኛው ምን ማድረግ ትችላላችሁ ማለት ነው 1 ሁለቱም ጋር ለሁለት መካፈል ስለሚችል በሁለት አንድ በሁለት ሁለት እዚህ ጋር ደግሞ በሁለት አንድ ስለሆነ 2 minus root 3 ይሆናል ማለት ነው ከዛስ አሁን እንግዲህ x plus y root 3 equals 2 minus root 3 እዚህ ጋር ነው የምናመሳስለው ከዚህን x equals ስንት ነው 2 ይሄ ብቻውን ነው ያለው ከዛስ y ደግሞ እዚህ ጋር የዚህ ኮኤፊሺየንት 1 ነች እዚህ ጋር y ደግሞ -1 ይሆንላችኋል ማለት ነው root 3 እዚህ ጋር root 3 አለች እዚህ ጋር 1 ስላች y አንድ ነች ማለት ነው x እና y ምንድነው ራሽናል ነምበር ናቸው ማለት ነው ቢን በዚህ መልኩ ትሞክራላችሁ ማለት ነው ሌላኛው ይሄኛው ነው equals to ነው ይሄኛው 2 root 3 over መጀመሪያ ይሄንን እንግዲህ እናባዛለን መጀመሪያ እንደዚህ አይነት ነገሮችን ካባዛን በኋላ ነው ዲኖሚኔተር ላይ ራሽናል እሺ እንግዲህ እንደዚህ አይነት ነገር ራሽናላይዜሽን የምንጠቀመው መጨረሻ ላይ ምን ሲሆን ነው ሲምፕሊፋይ ያረጋግን ሄደን ዲኖሚኔተሩ ላይ ራዲካል ካለ ምናምን ነው ስለዚህ መጀመሪያ ይሄንን እንስራው ይሄኛው ክሮስ እናደርገው ምንድነው የሚሆነው 2 root 3 times root 3 minus root 2 minus አሁንም root 3 እዚህ ጋር የትኛው ነው root 3 plus root 2 ይሆናል over ይሄኛው ነው ሄርስ በርስ ይባዛ ማለት ነው root 3 plus root 2 times root 3 minus root 2 ይሆንላችኋል ከዛም በኋላ እነዚህ ማባዛት ነው 2 root 3 times root 3 ማለት root 3 times root 3 3 ነው 3 times 2 6 ይሆንላችኋል እዚህ ጋር 6 እሺ minus root 3 times root 2 ማለት root 6 ነው 2 አለች 2 root 6 ሆነላችሁ እሺ ወደዚህኛው ደግሞ እንምጣ አሁን root 3 times root 3 minus ስላለች እዚህ ጋር 3 ይሆናል ማለት ነው minus root 2 times root 2 ማለት minus root 6 ይሆንላችኋል over
ይሄኛው ደግሞ ሩት 3 ስኩዌር ማይነስ ሩት 2 ስኩዌር ይሆንላችኋል። ከዛ በኋላስ ምን እንደምናደርገው ነው 6 ማይነስ 3 ነው ማይነስ 3 ሩት 6 ይሆንላችኋል። ይሄ ደግሞ ማይነስ 2 ሩት 6 ማይነስ ሩት 6 ማለት ማይነስ 3 ሩት 6 ነው የሚሆነው ኦቨር 3 ይሄ እንደሚሆን 3 ይሆንላችኋል። ይሄኛው 2 ነው የሚሆነው። ከዛ ምን ይሆናል ማለት ነው ይሄኛው 3 ማይነስ 3 ሩት 6 ይሆንላችኋል ማለት ነው። ይሄ ደግሞ መልሱ ያለው ዲ ላይ ነው። ዲ ትክክለኛ መልስ ይሆንላችኋል ማለት ነው። ሌላኛው ይሄኛው ነው 2 ሩት 3 ፕላስ 2 ሩት 3 ፕላስ 3 ሩት 2 ኦቨር ሩት 2 ፕላስ ሩት 3 is equal to ነው ታይምስ ታረጉና ራሽናላይዝ ታረጉታላችሁ። ሩት 2 ማይነስ ሩት 3 ኦቨር ሩት 2 ማይነስ ሩት 3 ይሄኛውን ለማጥፋት ማለት ነው። ራዲካልን ከዲኖሚኔተሩ ለማጥፋት ከዛን 2 ሩት 3 ፕላስ 3 ሩት 2 ታይምስ ሩት 2 ማይነስ ሩት 3 ኦቨር ይሄኛው ሩት 2 ስኩዌር ማይነስ ሩት 3 ስኩዌር ይሆናል። ይሄን እንዳትረሱ a ማይነስ b ታይምስ a ፕላስ b ከሆነ a ስኩዌር ማይነስ b ስኩዌር ነው የሚሆነው። ቺ a ቺንም ታባዛለች። ቺ ማይነስ b ደግሞ ቺንም ታባዛለች። መጨረሻ ላይ ሲምፕሊፋይ ስታደርጉ ይሄን የምታገኙ። ከዛ በኋላስ ምንድነው ማድረግ ያለብኝ? ይሄንን እነዚህ ማባዛት ነው። ይሄኛውን ከዚህም ጋር ታባዙታላችሁ። ሩት 2 ታይምስ 2 ሩት 3 ታይምስ ሩት 2 ስንት ነው የሚሆነው? 2 ሩት 6 ከዛስ አሁን ደግሞ ማይነስ 2 ሩት 3 ታይምስ ሩት 3 ማለት ሩት 3 ታይምስ ሩት 3 3 ነው። 3 ታይምስ 2 6 ያው እዚህ ጋር እንደዚህ ታደርጋላችሁ። ከዛ እዚህ ጋር ደግሞ እንምጣ ፕላስ እንልና ሩት 3 ሩት 2 ታይምስ ሩት 2 ማለት ሩት 2 ታይምስ ሩት 2 2 ነው። 2 ታይምስ 3 6 ነው። እንደዚህ ይሆንላችኋል። ከዛስ ማይነስ 3 ሩት 6 ይሆንላችኋል ማለት ነው። ይሄኛው 3 ሩት 2 ታይምስ ሩት 3 ማለት ይሄ ይሆንላችኋል ኦቨር ይሄኛው 2 ስኩዌር ማለት ሩት 2 the whole ስኩዌር ማለት 2 ማይነስ 3 ከዛም በኋላ እዚህ ጋር እናቃለው ማይነስ 6 ፕላስ 6 0 ነው የሚሆነው። 2 ሩት 6 ማይነስ 3 ሩት 6 ማለት ስንት ነው የሚሆነው? 2 ሩት 6 ማይነስ 3 ሩት 6 ኦቨር ማይነስ 1 ማይነስ ኢንቱ እንለና 2 ሩት እቺ ማይነስ ነው ላይ ወጣው 2 ሩት 6 ማይነስ ይሄ ማለት ነው ማይነስ ሩት 6 ይሆናል። ከዛን ሩት 6 ብቻ ይሆናል ማለት ነው መልሱ። ይሄ ደግሞ ኤ ላይ ነው ያለው። ኤ ትክክለኛ መልስ ነው ማለት ነው። ከዛን ወደዚህኛው ደግሞ እንመጣለን። ይሄኛው ቀደም እንዳልኳችሁ እንደምታደርጉት ይሄንን ክሮስ ትጠቀማላችሁ። ሩት 2 ማይነስ 1 ታይምስ ሩት 2 ማይነስ 1 ማይነስ ኦፍ ሩት 2 ፕላስ 1 ታይምስ ሩት 2 ፕላስ 1 ኦቨር ይሄን ታባዙታላችሁ። ሩት 2 ፕላስ 1 ታይምስ ሩት 2 ፕላስ 1 ከዛም በኋላ ዲቫይድድ ባይ 4 ሩት 2 ከዛን ሲምፕሊፋይ ማድረግ ነው መጀመሪያ የሚቀለው። እሺ እንዴት አድርገን የምናደርገው የሚለውን ይሄኛው በዚህኛው ስታባዙት ምንድነው ሩት 2 ታይምስ ሩት 2 2 ነው የሚሆነው ማይነስ ሩት 2 ከዛስ አሁንም ማይነስ ሩት 2 ፕላስ 1 ከዛስ ማይነስ ልና ይሄኛውን ማባዛዋለሁ። ሩት 2 ታይምስ ሩት 2 2 ነው ፕላስ ሩት 2 ፕላስ አሁንም ሩት 2 ፕላስ አንድ ሲባዛ ደግሞ ፕላስ 1 ኦቨር ይሄ ደግሞ ምንድነው የሚሆንልኝ? ቺኛቷ ማይነስ ነች። ይቅርታ ቺኛቷ እዚህ ጋር ማይነስ ነች። ቺኛቷ ማይነስ ስለሆነች ከዛስ ሩት 2 the whole square ማይነስ 1 ስኩዌር እዚህ ጋር ዲቫይድድ ባይ 4 ሩት 2 ምትላለች መርሳት የለብንም። 2 ፕላስ 1 እዚህ ጋር ስንት ነው? 3 ማይነስ 2 ሩት 2 ነው። ማይነስ ሩት 2 ማይነስ ሩት 2 ማለት ማይነስ 2 ሩት 2 ነው። ከዛስ ማይነስ እናደርግና እቺ ማይነስ ሁሉም ስለምታባዛ ቅንፍ ማድረግ አለብኝ። 2 ፕላስ 1 3 ነው ፕላስ ሩት 2 ፕላስ ሩት 2 ሩት 2 ነው ኦቨር 2 ስኩዌር ሩት ኦፍ 2 ስኩዌር 2 ነው የሚሆነው። 2 ማይነስ 1 1 ነው የሚሆነው እንተዋለን ማለት ነው። ዲቫይድድ ባይ ይሄኛው ዲቫይድድ ባይ ስላለ ዲቫይድድ ባይ 4 ሩት 2 ማለት ይሄኛውን ለዚህኛው ማካፈል ማለት ነው። እቺኛቷን አጥፍቼ ምን ማድረግ እችላለሁ? እዚህ ጋር 4 ሩት 2 ማድረግ እችላለሁ ማለት ነው። ከዛስ አሁን ይሄንን እንግዲህ 3 ማይነስ 2 ሩት 2 ማይነስ 3 ማይነስ 2 ሩት 2 ኦቨር 4 ሩት 2 ይለኛል። 3 ማይነስ 3 0 ነው የሚሆነው ማይነስ 2 ሩት 2 ማይነስ 2 ሩት 2 ማይነስ 4 ሩት 2 ነው ኦቨር እዚህ ጋርም 4 ሩት 2 አለ። ከዛ ምን ያለ ማይነስ 1 ይሆንላችኋል ማለት ነው። ማይነስ 1 ደግሞ ያለው እዚህ ጋር ነው። የኛው ትክክለኛ
መልስ ይሆናል ማለት ነው። the simplification of square root of 11 minus square root of 10 divided by square root of 11 plus square root of 10 gives ነው የሚለው። ይሄኛው እንግዲህ ሲምፕሊፊኬሽን ነው የምንሰራው። ይሄኛውን ለዚህ ማካፈል ነው። እሺ ያውና square root of 11 minus root 10 ነው over square root of 11 plus square root of 10 ነው። የተማሪዎች ይሄኛው ማለት መጀመሪያ አንድ ራዲካል ውስጥ ኮመን ወስደን ምን ማድረግ እንችላለን? square root of 11 minus square root of 10 over square root of 11 plus square root of 10 ማድረግ እንችላለን። ከዛስ ውስጥ ራሱ ራሽናላይዝ ማድረግ እንችላለን። ምን ማድረግ እንችላለን? ዲኖሚኔተሩ ላይ ይሄኛውን ራዲካል ማጥፋት እንችላለን። ከዛስ ያው መጀመሪያ እናርገው ራሽናላይዝ እናርገው minus root 10 over 11 minus root 10 ከዛ ምን ይሆናል? ይሄኛው square root of 11 minus square root of 10 times square root of 11 minus square root of 10 over ይሄኛው ምን ይሆናል? 11 square root of 11 the whole square minus square root of 10 the whole square ከዛም በኋላ እንደሚሆን square root of ይሄኛው ምን ይሆናል? square root of 11 minus square root of 10 the whole square እርስ በርሱ ስለተባዛ ማለት ነው over ይሄ ግን 11 minus 10 ዋን ነው የሚሆነው። ከዛ ምን ይቀርላችኋል? square root of 11 minus square root of 10 the whole square ነው። ይሄ ደግሞ ከውስጥ ሲወጣ እንደሚሆነው ራሱ እንደዚህ ነው ይወጣላችኋል። ምክንያቱም ይሄ ስኩዌር ውስጥ አንድ ቁጥር ሲወጣ እዚህ ጋር ኢንዴክሱ ላይ ምንም ከሌለ ራሱን በራሱ ማባዛት አለበት። ያ ማለት ደግሞ ይሄ ራሱን በራሱ ሲያባዛ ውስጥ ያለውን ይሰጠኛል ማለት ነው። ስለዚህ ይሄኛው መልስ የት ጋር ያለው? ቢ ላይ ነው። ቢ ትክክለኛ መልስ ነው ማለት ነው። እሺ ወደ ሌላኛው ስንሄድ ደግሞ ይሄኛው ነው። if a equals 1 over 3 plus a if a equals 1 over 3 plus root 8 and b equals 1 over 3 minus root 8 then find እሺ a plus b the whole square ነው። ይሄ ማለት 1 over 3 plus root 8 plus 1 over 3 minus root 8 the whole square ማለት ነው። ይሄ እንግዲህ አንድ ሲበዛ ይሄ ራሱ ነው የሚሆነው 3 minus root 8 plus ከዛስ ይሄ ራሱን 3 plus root 8 over 3 square minus root 8 square the whole square ነው የሚሆነው። እንግዲህ ተማሪዎች እንደምናደርገው ይሄኛው 3 plus 3 6 ነው። እሺ ይሄኛው ማይነስ ሩት 8 ነው። እዚህ ጋር ይሄ ፕላስ ይጠፋል። 3 ስኩዌር እዚህ ጋር ስንት ነው? 3 ስኩዌር ማለት 9 ማይነስ እቺ ደግሞ 8 ነች ዘ ሆል ስኩዌር ከዛስ 6 ነው የሚሆነው። 6 ይሄ 1 ስለሚሆን ማለት ነው ስኩዌር 36 ይሆንልናል ማለት ነው። እሺ ተማሪዎች እናንተ ደግሞ ይሄኛውን ኤግዛምፕል ሞክሩት። which of the following gives an irrational number ከዚህ ውስጥ irrational number የሚሰጠው የትኛው ነው የሚለው ነው። ሞክሩት። በቀጣይ ሌሰን ላይ እሰራላችኋለሁ። ተማሪዎች ይሄኛው ኢንድ ኦፍ ሌሰን 35 ነው። በቀጣይ ሌሰን እስክንገናኝ ድረስ ሰላም ሁኑ። ቸርነት ነበርኩኝ። አመሰግናለሁ። እግዚአብሔር አይምሯችሁን ይባርክ። we are father of students